እንደምትመለከቱት በካታ የደቡብ አፍሪካ ተከላካዮች ያሉት ረጃጅሞች ናቸው። በግንባር ወስቶ ጎል ለማስቆጠር ጥረት ማድረግ ያስፈልጋል። የተመተው ኳስ በራሱ ሰይድ ኪያር ያ ወድናንተ ያደርስላችኋል። አዲስ አበባ ስታዲየም ከተመሰረተ ከተሰራ 65 ዓመት አስቆጥሯል። ይህ ወሳኝ የዓለም ዋንጫ ማጣሪያ ጨዋታ ዲን ፓርከር በኢትዮጵያ ብሔራዊ ቡድን ላይ ከአጥቂ የማይጠበቅ አይነት አጨራረስ ድንቅ አጨራረስ ያስመዘገበ ያሳየው። አዎ መሀል ዳኛው ሁለተኛውን ቢጫ ካርድ መዘዋል ለአይን አለም ቀደም ሲል አዲስ ህንፃ ይቶለ